ኢትዮጵያ ለስንዴ ምርታማነት ምቹ መሬትና አካባቢ ያላት ሀገር ብትሆንም ሳትጠቀምበት በመቅረቷ የስንዴ ፍላጎቷን ከውጭ በማስገባት ስታሟላ ቆይታለች ከጥቂት ዓመታት ወዲህ ግን መንግስት ለዘርፉ በሰጠው ትኩረት ኢትዮጵያ ከስንዴ አስገቢነት ወደ ላኪነት መሸጋገር እንደምትችል ማሳያ ስራዎች እየተሰሩ ይገኛሉ በተለይም በበጋ ስንዴ ልማት የታየው ከፍተኛ ውጤት የዘርፉን ልማት ተስፋ ሰጪ አድርጎታል በ2015 ዓ ም በበጋ መስኖ ብቻ 13 ሚሊዮን ሄክታር መሬት ስንዴ በዘር የተሸፈነ ሲሆን 47 ሚሊዮን ኩንታል ስንዴ መሰብሰብ እንደተቻለ የግብርና ሚኒስቴር መረጃ ያመላክታል በዚህ አመትም በስንዴ ልማት 3 ሚሊዮን ሄክታር መሬት በዘር እንደሚሸፈን የግብርና ሚኒስቴር ገልጸዋል አሁን ወደ 3 ሚሊዮን ነው ዘንድሮ ያቀድ ነው ይሄ ከኤሪያ ካቨሬጅ አንጻር በጣም ትልቅ ነው ኦን አቨሬጅ ወደ አ ኩንታል ፐር ሄክታር ነው የበጋው ላይ የምናገኘው የክረምቱ ላይ ወደ አካባቢ ላይ ነው በአገራዊ አጠቃላይ አቨሬጁ ማለት ነው ትልቅ ለውጥ ማለት ነው ከምርትም አንጻር አሁን ላይ እንደ ሀገር በስንዴ ልማት የተያዘውን ውጤታማ ስራ ማስቀጠል ከተቻለ ኢትዮጵያ ከአፍሪካ ቁጥር አንድ የስንዴ አምራች ሀገር የመሆን ሰፊ እድል ያላት ሀገር መሆኗን የግብርና ሚኒስትሩ ይገልጻሉ የዝናብ መቆራረጥ እንኳን በክረምቱ ቢያጋጥመን በበጋ የምናመርተው ስንዴ ከክረምት ዱሮ ከምናገኘው በላይ ስንዴ ማምረት ትችላለች ኢትዮጵያ አሁን ባለችበት ሁኔታ የሁለቱ ሲደመር ኢትዮጵያ ከዚህ አመት ጀምሮ ከአፍሪካ ትልቁ የስንዴ አምራች በመጠን አገር ነው የምትሆነው ማለት ነው ለስንዴ ምርት ምቹ በሆኑ የሀገሪቱ አካባቢዎች በተሰራው ስራ በክረምትና በበጋ መስኖ ስንዴ ልማት በተሰሩ ውጤታማ ስራዎች ተቀራራቢ ምርት እየተገኘ ነው በዘርፉ ካለው እምቃቅም አንጻር ከፍተኛ የውጭ ምንዛሬ ማግኘት ይገባል የሚሉት ጠቅላይ ሚኒስትር አብይ አህመድም በስንዴ ምርታማነት ላይ የተገኘው ውጤት የሀገር በቀል ኢኮኖሚ ማሻሻያ አንዱ አካል መሆኑን መናገራቸው የሚታወስ ነው የስንዴ ልማትን ጨምሮ የምግብ ዋስትናን ለማረጋገጥ የሚያግዙ ሀገራዊ ፕሮጀክቶችን ለማሳካት የተጠናከረ ስራ መስራት እንደሚገባም ጠቅላይ ሚኒስትሩ ተናግረዋል 3 ሚሊዮን ሄክታር ነው ዘንድሮ የምናርሰው በጣም ሰፊ ነው ከአምናው በጥፍ ይበልጣል ሁላችንም ትንሽ ቆንጠጥ ብለን በዲስፕሊን መስራት ይኖርብናል በየክልሉ ያንን ካሳካም ብቻ ነው ከምግብ ልመና ነጻ የወጣች ኢትዮጵያ የምናረጋግጠው በአንድ ክረምት ስራ አይረጋግጥም ክረምት ስራ ጥሩ ነገር ነው እሱ አርቨስት ይደረግ በጋም እንሰራለን። ልክ በጋሙ በጋውን ደግሞ ደሞ እንቀጥላለን ትንቀጥላለን ሌማትም እንደዚሁ ግሪን ሌጋሲም እንደዚሁ ያ ሲደማመር የኢትዮጵያን ብልጽግና ካለንም ጥርጥር እንጨብጣታለን የስንዴ ልማትን ጨምሮ በኢትዮጵያ የምግብ ዋስትናን ለማረጋገጥ የሚያስችሉ ሰፋፊ የግብርና ምርታማነት ስራዎች ሊተገበሩ እንደሚገባም ባለሙያዎች ይመክራሉ